እነኚህ ከሩቅም ከቅርብም የመጡ የሰራዊቱ ሚስቶች ዳጋሙስ ካምፕ በር ላይ ተሰብስበው ሲንጫጩ ማየት ሌላኛው አሳዛኙም አስደሳችም ትዕይንት ነው። የዚህ ትዕይንት አስደሳችነት ብዙ የትግራይ ተወላጅ የወታደር ሚስቶችና ልጆች ባለና አባታቸውን ክደው አሳልፈው በሰጡበት ቦታና ሁኔታ ዘረኝነትን የጠሉ ታማኝ የትግራይ ተወላጅ የወታደር ሚስቶች ባሎቻቸውን ብለው ከሩቅ አገር በእግራቸው ተጉዘው መምጣታቸው ነው። አሳዛኙ ነገር ደግሞ ይሄን ያክል መስዋዕትነት ከፍለው ሲመጡ ባሎቻቸው ወይ ጉዳት ደርሶባቸው ቆስለውና ሞተው አለያም የት እንደገቡ ሳይታወቅ ሳያገኙአቸው ሲቀሩ ሲያለቅሱና ሲያዝኑ ማየቱ ነው። ከሞቱትና ከቆሰሉት በተጨማሪ በወቅቱ ሰራዊቱ ለሥራ በተለያየ ቦታ እንደሄደ ጥቃቱ ሲፈጸም በዚያው ተበታትነው የት እንደገቡ ያልታወቁ በርካታ የሰራዊት አባላት ነበሩ። የሰራዊቱ ምስቶች ሲመጡ የሚበላ ምግብ ሰርተው ተሸክመው ያመጡትን ምግብ በቦታው የተገኘ ማንኛውም ታፋኝ ወታደር ይበላዋል። በጣም ብዙ ሰዎች ምግብ ያመጡ ስለነበረ ደረቅ ዳቦ የተሻማ የሚበላው ሰራዊት ከምግቡ አንድ ጉራሽ ለማግኘት በጠዋቱ በር ላይ ቆሞ ይጠብቅ ነበር። የሰራዊቱ ምስቶችና ልጆች በጁንታው ከፍተኛ በደል ተፈጽሞባቸዋል። በጭካኔ ተገድለዋል። አጥንት ሰባሪ ስድብ እየተሰደቡ ተደብድበዋል። በማንነታቸው ተለይተው ተንገላተዋል። መመን ካምፕ ኖሩ የነበሩ የሰራዊቱ ሚስትና ልጆች በቤታቸው ውስጥ እንዳሉ በካባድ መሳሪያ ተደብድበው ሲሞቱ በቦታው የነበረ ሻምበል ይሁኔ አንተነ ሲያጫውተኝ ለሰው ትንሽ የማይጨነቁ ህሊና ቢሶች መሆናቸውን የምታቀው ካምፑ ላይ ከባድ መሳሪያ ሲተኩሱ ለሲቪሎቹ ማላዘኑም። ሲቪሎቹ ወታደር ሚስትና ልጆች ቢሆኑም የትግራይ ተወላጆች ናቸው። ከካምፕ ማስወጣት ይችሉ ነበር፣ ግን ለትግራይ ህዝብ እንቆማለን እያሉ አይናችን እያየ ትግራዋይ የሆኑ ሲቪሎችን በከባድ መሳሪያ ከነቤታቸው አንድደዋቸዋል አለኝ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ እጽ አንድ በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው ላይክና ሼር አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። ተስፋና ግራ መጋባት። ጁንታው የሰሜን እዝ ማጥቃቱን ተከትሎ የመከላከያ ሰራዊቱ በጁንታው ላይ እርምጃ መውሰድ የጀመረው በምዕራብ ትግራይ ግንባር በዳንሻ በኩል፣ በደቡብ ትግራይ ግንባር ባላማጣ በኩል ነው። ጦርነቱን አንዳንዴ በሚመጡ የውጊያ አውሮፕላኖች ከማየትና አቅጣጫው የማይታወቅ የከባድ መሳሪያ ተኩስ ድምፅ ከመስማት ውጪ አብዛኛውን የምንሰማው በዜና ነው። በተለይ በምዕራብ ግንባር የተሰለፈው የአማራ ልዩ ኃይልና ሚሊሺያ ከመከላከያ ሰራዊቱ ጋር ተቀናጅቶ የተደረገው ማጥቃት ፈጣንና ብዙ ድሎች የተገኙበት ነበር። ዳንሻ የሚገኘው የአምስተኛ ሜካናይዝድ ክፍለ ጦር በጁንታው ኃይል ጥቃት ቢሰነዘርበትም የክፍለ ጦሩ አባላት ለሶስት ቀን ያለምንም ምግብና ውሃ ከባድ ጦርነት አድርገው የአማራ ልዩ ኃይልና ሚሊሺያ እንዲሁም የመከላከያ ሰራዊቱ ደርሶላቸው ከክፍለ ጦር ስታፉን ጨምሮ ብዙዎቹ ሻለቆች ከመታፈን ድነዋል። መንግስትም የህግ ማስከበርና ህልውና ዘመቻውን በዚያው በምዕራብ ትግራይ በኩል በተጋጋለ ሁኔታ አጠናክሮ ቀጥሎ በጥቂት ቀናት ውስጥ ዳንሻን፣ ትርካን የሚገኘውን የሆመራ አየር ማረፊያን፣ ከባድ ምሽግ የተሰበረበት ባህከርን፣ ከ600 በላይ ንጹሐን በጁንታው የታረዱበት ማይካድራን፣ ሁመራንና አደባይን ተቆጣጥሮ ተከዜን ተሻግሮ ሽራሮ ለመግባት እድሪስና አዲጎሹ ላይ የመከላከያ ሰራዊቱ የሞት ሽረት ትግል አድርጎ ድል ተቀዳጅቷል።
ለታፋኙ ሰራዊትም ብቸኛ ተስፋችን በመራብ ግንባር የሚመጣው ሰራዊት ነው። ነገር ግን ከዳንሻና ሆመራ ተነስተው እየተዋጋ እንደ ሽራሮ፣ ሽረ፣ አክሱም፣ አድዋ፣ አዲግራት ያሉ ከተሞችን ተቆጣጥሮ መቀሌን ለመያዝ ብዙ ጊዜ እንደሚፈጅበት ስለምናውቅ በቶሎ እንደማይደርስልን ቁርጣችንን አወቅን። በሌላ በኩል በመራብ የመጣው ጦር እንድሪስ ላይ ውጊያ ያደረገ ያለ ሽራሮ በሰራዊቱ መያዟን ሰማን። ሽራሮን ያዟት በባድመ በኩል ወደ ኤርትራ እየተዋጉ የተሻገሩት ክፍለ ጦሮች ኤርትራ እንደ አዲስ በመደራጀት በመከተል ጠቅላይ ኤታማዦር ሹሙ ሌተና ጀነራል አባባው ታደሰና በባህር ኃይል አዛዥ ሬር አድሚራል ክንዱ ገዙ እየተመሩ ነው። በሌላ በኩል በመስራቅ ትግራይ በዛላምበሳና ራማ ግንባር የወጣው ጦር ኤርትራ ከደረጀ በኋላ በሌተና ጀነራል ጌታቸው ጉዲናና ሌተና ጀነራል ባጫ ደበሌ እየተመራ የራማንና ዛላምበሳ ምሽግን ሰብሮ ወደ አክሱምና አዲግራት እየገሰገሰ ነው። እኛ ታፋኞችን ማለቴ ነው። እኛ ግን የምንሰማው የመከላከያ ሰራዊቱ የሆመራ፣ ሽራሮ፣ ራማ፣ ዛላምበሳ ከተሞችን መቆጣጠሩን ብቻ ነው። ወደ ኤርትራ የወጣው ሰራዊት እንደ አዲስ ተደራጅቶ በጁንታው ላይ ማጥቃት አድርጎ ከተሞችን እየተቆጣጠረ እንደሆነ ግን አናውቅም። በዚህም በምዕራብ የመጣው ሰራዊት ገና ተከዜን ሳይሻገር የመከላከያ ሰራዊት ሽራሮን ተቆጣጠረ የሚል ዜና ስንሰማ ግራ ተጋባን። በምዕራብ የመጣው ሰራዊት ያለው ገና ከተከዜ ማዶ እንድሪስ የምትባል ከተማ ላይ ነው። ከየት የመጣ ሰራዊት ነው ሽራሮን የተቆጣጠረ? በወቅቱ ወደ ኤርትራ ተበታትኖ የወጣ ሰራዊት እንዳለ ሰማን ቢሆንም ኤርትራ ከገባ በኋላ ተደራጅቶ ወደኋላ በመመለስ በጁንታው ላይ ጥቃት የሚፈጽምበት መሳሪያም የሰው ኃይልም ይኖረዋል ብለን አላሰብንም። እንዲያውም ወደ ኤርትራ ለወጡት ስናዝን ነበረ። ለዘመናት ስንሰብከው የነበረው የኤርትራ ጠላትነት በዶክተር አብይ ተአምር ፈጣሪነት የተወገደ ቢሆንም ያ የጠላትነት ስሜት በአንድ ጊዜ ይጠፋል የሚል እምነት ስላልነበረ ኤርትራውያን የእኛን ሰራዊት እጃቸውን ዘርግተው ይቀበላሉ ብለን በፍጹም አስበን አናውቅም። ይልቁንም ከጁንታው በላይ የከፋ ነገር ያደርሱባቸው ይሆናል የሚለውን ጥያቄ እየተጠያየቅን የየራሳችንን መላምትና ሐሳብ መልስ እናደርጋለን። ብቻ የሰራዊቱ አሰላለፍና የጦርነቱ ሁኔታ ግልጽ ባይሆንልንም ሰራዊቱ የጅንታውን ኃይል እየደመሰሰ የትግራይ ከተሞችን እየተቆጣጠረ መሆኑ ምትክ የሌለው የመኖር ተስፋችን ነበረ። የዕለት ወሬና ጭውውታችን መጀመሪያ ዛሬ ማንን ከተማ ተቆጣጠሩት፣ የት ደረሱ የሚል ነው። ብቸኛ ከአፈናው መውጫ መንገዳችን የሰራዊቱ ወደፊት መገስገስ ብቻ ነው። ፍቅር ያሸንፋል። በዚች ጥቁር ቀን ጥቅምት 24 ብዙ ከሃዲዎችን አይተናል። ሚስትና ልጅ ጠላት ሆነው ወዳጅና ዘመድ ባላጋራ ሆነው አሳይተውናል። ከትግራዋይ ብሔር ውጭ ከሆኑ የሰራዊት አባላት የወለዱ ሴቶች ከማንም ጋር እየተኛችሁ ዘራችንን አበላሻችሁ፣ ዘራችንን ተቀላቀላችሁ እየተባሉ በራሳቸው በትግሬዎቹ ሲሰደቡ፣ ሲደበደቡ፣ ሲሰቃዩ፣ ሲገደሉ እንደ መመን ባሉ ቦታዎች ደግሞ በራሱ በጅንታው በሞርታርና መድፍ ቅንቡላ ከነቤታቸው ሲነዱና ሲቃጠሉ አይተናል። የሌላ ብሔር ወታደሮች የወለዷቸው ሕፃናት ዘራችንን አበላሻችሁ፣ ዘራችሁን ፈልጉ እየተባሉ ሲደበደቡና ሲገደሉ ደጋሮቢ ላይ ታዝበናል። በዚች ጥቁር ቀን ከሃዲዎችና ሰይጣኖችን ባየንበት ዓይናችን ታማኝና ደጎችንም አይተንባታል። ያለ ርኅራሄ ግፍ የሚሰሩ ግፈኛ ሰዎችን ባየንበት ዓይናችን በርኅራሄ በጎ ሲያደርጉ የነበሩ በጎ ሰዎችንም አይተንበታል። ሰላም ተባብለው የማያውቁ ሲተዛዘኑ፣ የማይዛመዱ ከሥጋ ዘመድ በላይ ሲቆረቆሩ፣ የማይተዋወቁ ከልጅና ሚስት በላይ እርስ በርስ ጥብቅና ሲቆሙም አሳይቶናል። ጥቅምት 24 ከአዲግራት ካምፓችን ወጥተን መኪናችን ከተማው መሃል ላይ ሲቆም ወረድን። ውሃ፣ ሲጋራ፣ ብስኩት፣ ጭማቂ የሚገዛው ወደ ሱቅ ሄደ። ሌላውም የከተማውን ሁኔታ ለመቃኘት ወርዶ አስፋልት ላይ ፈሰሰ። አብዛኛው ቤቶች ተዘግተዋል። ይህ ህዝቡ በአስፋልቱ ግራና ቀኝ ተኮልኩሏል። ሁሉም እኛን ይመለከታል። በጣም በርካታ ሰው ወደ እኛ መጥቶ ከበበን። ከመኪና ስወርድ የቅርብ አለቃዬ የሆነውን ሻምበል አሰፋ አረጋ ፊቱ መከፋትና ሐዘን ወርሶ ታየው። ጠጋ አልኩና በቃ አሴ፣ ምን ይደረግ፣ ሁሉም ለበጎ ነው የምለው ግራ ገባኝ። የሆነ ነገር ለመናገር እንደፈለገ ፊቱ ቢያስታውቅም አፉን ልክ ከመክፈቱ በፊት በውስጡ ያለው ስሜት እንባ ሆኖ ፈሰሰ። ከሁለቱም አይኖች እንደ ደራሽ ጎርፍ እንባው ከንበል ከንበል እያለ በጉንጩ ላይ ሲወርድ በጣም ደነገጥኩ። የምለው ግራ ገባኝ። ወይኔ ልጆቼ አለና
ከኔራ ቀብሎ ካስፋልቱ ጥግ ካለ ደረጃ ላይ አንገቱን አቀርቅሮ ተቀመጠ። ረዘም ላለ ጊዜ ያለቀሰ እንባውን ሲጠርጋየውት የትግራይ ተወላጅ ባለቤቱና ሁለት ልጆቹ የሚኖሩት አድዋ ነው። ሁሌ እሁድና ቅዳሜ የረፍት ቀናትን የሚያሳልፈው አድዋ ከልጆቹና ባለቤቱ ጋር ነው። ዛሬ ቀኑ ቅዳሜ ስለሆነ ምናልባት ባለቤቴ ይመጣል ብላ ተሰናድታ እየጠበቀች ይሆናል። ምናልባት ልጆቹ አባታችን የሆነ ነገር ይዞልን ይመጣል ብለው እየጠበቁትም ይሆናል። ግን ሁሉም ነገር በይሆናል ቀርቷል። በዚህችኛው ቅዳሜ እንደሌሎች ቅዳሜዎች ወደሚናፍቃቸው ቤተሰቦቹ ሳይሆን ወደ እስር ቤት እየሄደ ነው። ባላቸውን አሳልፈው የሰጡ ሚስቶች ባየንበት አይናችን ባላቸውን ደብቀው ከአደጋ ያተረፉ በጣም ብዙዎች ናቸው። ወደ ጁንታው እንዲቀላቀሉ ከሚጠየቁና ከሚጀነጀኑ የሰራዊቱ አባላት መካከል ቅድሚያ የሚወስዱት ባለትዳር ጓዶች ናቸው። የትግራይ ተወላጅ ሴቶች ሚስትና ልጅ ስላላቸው በቀላሉ እሺ ይላሉ ተብሎ ይታሰባል። አንዳንድ የትግራይ ተወላጅ የሆኑ የወታደር ሚስቶች ባሎቻቸውን በመቆጣት ከጁንታው ጋር እንዳይቀላቀሉ አድርገዋል። ወይዘሮ ጽጌ ግደይ የትግራይ ተወላጅ ስትሆን የኦሮሞ ተወላጅ የሆነው ባለቤቷን ሻለቃ ባሻ ሽብሩ ጉድታ ወደ ጁንታው እንዲቀላቀል መጠየቁን ሲያማክራት፣ እነዚህ ለራሳቸው ልዩ ኃይል የማ የሚያበሉት የሚያጠጡት አተው ለአንተ የሚሆኑ ይመስላል? እኛን በግድ ብር አውጡ እንጀራ አውጡ እያሉ እያሰቃዩን በምን አቅማቸው ነው የሚያሸንፉ? ከጓደኞች መለየት የለብህም እነሱ የሆኑትን ትሆናለህ በማለት የጁንታውን ጥያቄ እምቢ ብሎ ከእኛ ጋር እንዲሄድ አድርጋለች። ጽጌ ከባለቤቷ ባለፈም ሌሎች ሊቀሩ ሲያቅማሙ የነበሩ ጓዶችን በየቤታቸው የሄደች ከጁንታው ጋር እንዳይቀላቀሉና ከሰራዊቱ ጋር እንዲሄዱ አድርጋለች። የሽብሩ አከራይም እኔ ወታደር ነበርኩ፣ ወታደር አንድ ዓላማ ብቻ ነው ያለው፣ እንዳትቀር ከጓደኞች ጋር ሂድ ብሎ የመከረው የትግራይ ተወላጅ ነው። እዳጋ ሙስ እንደገባን በየቦታው የሰራዊቱ ምሽቶች በዚያ ጥይት እዚህም እዚያም በሚፈነዳበት ቀውጢ ጦርነት ለሕይወታቸው ሳይሳሱ ባሎቻቸው የወደቁበትን ለማየት ረዥም መንገድ በእግራቸው ለቀናት በመጓዝ እዳጋ ሙስ ይመጡ ነበር። እነኚህ ከሩቅም ከቅርብም የመጡ የሰራዊቱ ሚስቶች እዳጋ ሙስ ካምፕ በር ላይ ተሰብስበው ሲንጫጩ ማየት ሌላኛው አሳዛኙም አስደሳችም ትዕይንት ነው። የዚህ ትዕይንት አስደሳችነት ብዙ የትግራይ ተወላጅ የወታደር ሚስቶችና ልጆች ባልና አባታቸውን ክደው አሳልፈው በሰጡበት ቦታና ሁኔታ ዘረኝነትን የጠሉ ታማኝ የትግራይ ተወላጅ የወታደር ሚስቶች ባሎቻቸውን ብለው ከሩቅ አገር በእግራቸው ተጉዘው መምጣታቸው ነው። አሳዛኙ ነገር ደግሞ ይህን ያክል መስዋዕትነት ከፍለው ሲመጡ ባሎቻቸው ወይ ጉዳት ደርሶባቸው ቆስለውና ሞተው አለያም የት እንደገቡ ሳይታወቅ ሳያገኟቸው ሲቀሩ ሲያለቅሱና ሲያዝኑ ማየቱ ነው። ከሞቱትና ከቆሰሉት በተጨማሪ በወቅቱ ሰራዊቱ ለስራ በተለያየ ቦታ እንደሄደ ጥቃቱ ሲፈጸም በዚያው ተበታትነው የት እንደገቡ ያልታወቁ በርካታ የሰራዊት አባላት ነበሩ። የሰራዊቱ ምስቶች ሲመጡ የሚበላ ምግብ ሰርተው ተሸክመው ነው። ያመጡትን ምግብ በቦታው የተገኘ ማንኛውም ታፋኝ ወታደር ይበላዋል። በጣም ብዙ ሰዎች ምግብ ያመጡ ስለነበረ ደረቅ ዳቦ እየተሻማ የሚበላው ሰራዊት ከምግቡ አንድ ጉራሽ ለማግኘት በጠዋቱ በር ላይ ቆሞ ይጠብቅ ነበር። የሰራዊቱ ምስቶችና ልጆች በጁንታው ከፍተኛ በደል ተፈጽሞባቸዋል። በጭካኔ ተገድለዋል። አጥንት ሰባሪ ስድብ እየተሰደቡ ተደብድበዋል። በማንነታቸው ተለይተው ተንገላተዋል። መመን ካምፕ ይኖሩ የነበሩ የሰራዊቱ ሚስትና ልጆች በቤታቸው ውስጥ እንዳሉ በከባድ መሳሪያ ተደብድበው ሲሞቱ፣ በቦታው የነበረ ሻምበል ይሁኔ አንተነ ሲያጫውተኝ ለሰው ትንሽ የማይጨነቁ ህሊና ቢሶች መሆናቸውን የምታውቀው ካምፑ ላይ ከባድ መሳሪያ ሲተኩሱ ለሲቪሎቹ አላዘኑም። ሲቪሎቹ ወታደር ሚስትና ልጆች ቢሆኑም የትግራይ ተወላጆች ናቸው። ከካምፕ ማስወጣት ይችሉ ነበር፣ ግን ለትግራይ ህዝብ እንቆማለን እያሉ አይናችን እያየ ትግራዋይ የሆኑ ሲቪሎችን በከባድ መሳሪያ ከነቤታቸው አንድደዋቸዋል አለኝ። ከጦርነቱ በኋላ ያገኘሁት ህፃን ካፒታል እያሱ እኛ የጦርነቱ ጊዜ ዛላንበሳ ነበርን፣ እናቴ ትግሬ ናት፣ ግን አንድ በምርኩዝ የሚሄድ ሽማግሌ አሮጌ ሰውዬ እናቴን ምን አላት መሰለ፣ አንቺ አህያ ብሎ ሰደባት። ለምንድን ነው እንዲህ ብሎ የሰደባት አልኩት። የእኔ አባት አማራ ነው፣ ከአማራ ስለወለደች ነዋ። እንቅልፍ አልባ ሌሊቶች። ብዙዎቹ ሌሊቶቻችን እንቅልፍ አልባ ሆነዋል። ህዳር 4 ቀን አርብ ዕለት ከሰዓት በኋላ ኮሎኔል ተክላይ ከአዲግራት ዕዳጋ ሙስ እኛ ወዳለንበት ካምፕ መጣ። ከዚህ ቀደም እኔ ያላየሁትም እንጂ ነዳጅ ሲሞላ አንድ ሁለቴ እንደመጣ ሰምቻለሁ። ዛሬ ግን ቀጥታ ወደኛ መጣ።
በሰራዊቱ የተለያዩ ክፍሎች ብዙ ጓዶች በብሔርና በግል ጽብ እየተመረጡ እንደተሰቃዩና እንደተገደሉ ሰምተናል። በግሌ ከኮነሬሉ ጋር የግል ጽብ አይኖረኝም መጣ ሲባል ግን ደነገጥኩ። አይኑን በጨው አጥቦ መኝታችን ድረስ መጥቶ ሰላም ናችሁ ሲለን ምንም ያደረገብን አይመስልም። ጠላታችን መሆኑን እሱ ቢረሳው እኛ አልረሳንለትም። የእግዚአብሔር ሰላምታውን እንደነገሩ መለስንለት። ምን ሊያደርገን ነው? ምን ፈልጎ መጣ? የሚናገረውንና የሚያደርገውን ለማየት ቋቋን። ሻምበል ባሻ ብሩክ ታጀበና 50 ለቃ ዱራታ ታደሰን ፈልጎ እንደመጣ ገባን። ብሩክ ጋራጅ ውስጥ ኤሌክትሪሽያን ሲሆን ዱራታ ደግሞ የጋራጁ ኢንስፔክተር መካኒክ ነው። አዲግራት የኛ ክፍለ ጦር የነበረው ጋራጅ ላይ የሚያሰሯቸው ሲቪሎችን ነው። ሲቪሎቹ ወታደራዊ ተሽከርካሪዎችን ሊሰሯቸው ስላልቻሉ አንድ 3 ቀን አሳይታቸው ትመጣላችሁ ብሎ ለመውሰድ ነው የመጣው። ብሩክን ካርታ ሲጫወት አገኘው። ዱራታ ግን ቀድሞ አይቶት ኖሮ ተደበቀ። የመኝታ አልጋው የትኛው ነው ብሎ አሳየነው። ጫካው ስለተደበቀ አልጋው ላይ አልተገኘም። ብሩክን ይዞት ሄደ። በዚህኛው ለቴዳ ጋሙስ ወጣቶች ገጃና መጥረቢያ ይዘው እኛ ወዳለንበት ግቢ መጡ። ተሸበርን። ያው ሞት ነው። ሁለቱን ገድዬ ነው መሞት እያለ ሁሉም ማጥፍቶ ለመጥፋት ተዘጋጀ። ሆኖም ካምፑ በር ላይ ያሉት ፖሊሶችና ሚሊሾች ምን እንዳላቸው እንጃ ከብዙ ቆይታ በኋላ ተመለሱ። ህዳጋሙስ በገባን በሳምንቱ ዳር 5 ዕለተ ቅዳሜ 11 ሰዓት አካባቢ ከምክትል መቶ አለቃ በላይ መኮንኖች በሙሉ እቃችሁን ጠርንፋችሁ ውጡ የሚል መልእክት መጣ። መኮንኖች ብቻ ለምን? ሌላው ሰራዊትስ? መኮንኖችን በጨለማ ምን ሊያደርጓቸው ነው? መቀሌ ሊወስዷቸው ነው? እስር ቤት ሊከቷቸው ይሆን? ወደ ግንባር ወስዶ መደራደሪያ ሊያደርጓቸው ይሆን? ጦርነት ውስጥ ሊያስገባቸው ይሆን? ወደ የሀገራቸው ሊወስዳቸው ይሆን? ብዙ መላመት፣ ብዙ ጥያቄ። በግቢ ውስጥ ከፍተኛ ሽብር ተፈጠረ። የመኮንኖችን ዕቃ አያይዘናቸው ግቢው በር ላይ ሄድን። 8 አውቶቡሶች ቆመዋል። 3 አውቶቡሶች ሰዎችን ይዘዋል። ከመለየ ቀለ የመጡ መኮንኖች ናቸው። ጭራሽ መቀለ ያሉት መጥተዋል። ወዴት ሊወስዳቸው ነው ታዲያ? እቃ ከጫኑ በኋላ አንዱን መቶ አለቃ ጠጋ ብለን ጠየቅነው። ወደ አክሱም ሳይሆን አይቀርም አለን። አክሱም በምዕራብ በኩል ያለው ሰራዊት እየገሰገሰ ስለሆነ ወደ አክሱም መጠጋቱ አይቀርም። እዚያም ይወስዳቸው ከራሱ ጎን አድርጎ ሊያዋጋቸው ይሆናል። ይህ ይሆናል ወሬ እናወራለን። መኮንኖችን ልንሰናበት እንደቆምን ጊዜው መሽቶ ለአይን ያዝ ማድረግ ጀምሯል። ሴቶች ይምጡ ተባለ። ሴቶች ብቻ ለምን? እኛስ ምንድን ነው እየሆነ ያለው? ወጣት ወጣቱን አስቀርቶ ምን ሊያደርገን ነው? ሌላ ትልቅ ሽብር፣ ሌላ ትልቅ ጭንቀት፣ ሌላ ትልቅ መወዛገብ። ሴቶች እቃቸውን ማውጣት ጀመሩ። አብዛኛዎቹ ሴት ጓዲቶች ከብርጌድ በታች የነበሩ ያለቻቸው ንብረት የለበሷት አንድዬ ሬንጀራቸው ብቻ ናት። ክፍለ ጦር ስታፍ የነበሩ ጥቂት ጓዲቶች ግን ሙሉ እቃቸውን ይዘው ወጥተዋል። አቤት የሴቶች እቃ! ከትንሽ እስከ ትልቅ ጀሪካን፣ ከትንሽ እስከ ትልቅ ብረት ድስት፣ መሶብ፣ ስቶቭ፣ ሳፋ፣ ሳህን፣ ባሊ፣ ኩባያ፣ ኒኬል፣ ብርጭቆ፣ ሙሉ የቡና እቃ፣ ቴሌቪዥን ከነዲሹ፣ 2-3 የልብስ ሻንጣ፣ 2-3 ቦርሳ፣ በእቃ የተሞላ 2-3 ማዳበሪያ አክተልትለው አካባቢውን በጓዝ አጨናነቁት። ይህ ሁሉ ኮተት በነፍስ ግቢ ነፍስ ውጪ ሰዓት ያስፈልጋል። ነፍሱን ለማትረፍ ለሚጸልይ እቃ ምኑ ነው? ሴቶችን ከማማት ወጣሁና በሐሳቤ ይህንን እቃ አሰብ። በዚች ደቂቃ ውስጥ ምን ልሆን እንደምችል የማላውቅ ሰው ያ ሁሉ እቃ ምኔ ነው? ምሽት 2 ሰዓት አካባቢ እቃ መጫኑ አለቀና ጉዞ ጀመሩ። ወደ ዳጋሙስ ከተማ ገብተው ከአይናችን ተሰወሩ። ወደ መቀሌ ይሄዱ ወይም ወደ አክሱም ምንም ነገር አላወቅንም። እኛ ወደ ቤታችን ገብተን መቼ ውጡ እንደምንባል ስለማናውቅ ለሁሉም እንዘጋጅ በማለት እቃችንን ማቃለል ያዝን። ለበጎ ይሁን እንጂ መብራት ከ12 ቀን በኋላ ዛሬ መጥቶልናል። መጣል ያለብንን የምንይዘውን ለይተን አስቀመጥን። መኮንኖች መሄዳቸው አስፈርቶናል። እነሱ ሲኖሩ ያን ያክል አንሰጋም ነበር። መሪዎቻችን ሲለዩ ግን ሜዳ ላይ የተበትነን ለጅብ አፍ የተዘጋጀን መስሎን ተሰማን። ጁንታው እኛንስ ወደ የት ይወስደን ይሆን ከሚለው ጭንቀታችን በተጨማሪ መሪዎቻችን መውጣታቸውን ያየው የከተማው ሰው መጥቶ ሊጨፈጭፍን ይችላል በማለትም ተሳቀቅን። በርከት ያሉ ወጣቶች ከከተማ እየመጡ በካምፑና በከተማው መካከል ካለው ሜዳ ላይ እየተዘዋወሩ ይመለሳሉ። እያጠኑ እንደሆነ እንገምታለን። ቀኑን ሙሉ አይናችንን በአጥሩ አሻግረን ከከተማው ወደ ካምፕ የሚመጣ ሰው እንጠባበቃለን። የቀኑ መርዘም አቤት! ገዳዮቻችንን የምንጠብቅበት ሰልችት የሚያደርገውን ቀን በመከራ ውለነው ሲሄድ
የባሰውን ዘልዛላ ለሊት ደሞ ይመጣል። ሁላችንም እንጨት እየሰበርን ብረት እየፈለግን ራሳችን መከላከያ አዘጋጀን። ሁሉም አልጋ ስር ድንጋይ፣ ጉማጅ እንጨት፣ ብረት ሞልቷል። በሩ ቁልፍ ስለሌለው ሁለት ተደራራቢ አልጋዎችን አስጠግተን በደንብ ዘጋንና መብራቱን አጥፍተን ተኛን። ወሬ የለም። ማንም ሰው ሽንቴ መጣ ምናምን ብሎ ወደ ውጭ መውጣት አይችልም። ውጭ ላይ የሆነ ድምፅ ከሰማን ሁላችንም ያዘጋጀነውን ዱላና ድንጋይ ይዘን እንነሳለን። በመስኮት ቀስ ብለን ወደ ውጭ እናያለን። ግቢ ውስጥ እኛን የሚጠብቁ ሚሊሾችና ፖሊሶች ቢኖሩም በእነሱ አልተማመንም። ሁላችንም ወጣቶች ነን። ምንም አይነት ኃይል ይምጣ ለመፋለም ዝግጁ ነን። የሰራዊቱን ወኔና አንድነት ላይ ምንም አይነት ያልተጠበቀ ኃይል ቢመጣ እጅ እንደማንሰጥ ተሰማኝ። ችግሩ ፊልሚያ ሲጀመር እኛን የሚጠብቀው የታጠቀው ኃይል ቆሞ ያያል ወይ? በዚህም አለበዚያ ሺህ ድንጋይ ብንከምር፣ ሺህ ብረት ብናከማች፣ ሺህ እንጨት ብናጠራቀም ፊልሚያው ከተጀመረ በሕይወት አንወጣም። ይህችን ሐሳብ ያለ ውድ በግዴ ዋጥኳት። ሞት ካልቀረ ሁለት ሦስቱን አንደባሎ መሞት ወንድነት ነው። ቆረጥን። ጠዋት ለይተነው ካደርነው በጣም የሚያስፈልገንና ቅዳሜ ከምንሰጣቸው ዕቃዎቻችን ውጪ ሌላውን አቃጠልን። አብዛኛው ዕቃዬ መጻሕፍትና በተለያየ ጊዜ የጻፍኳቸው ግጥም፣ ልቦለድ፣ ዕለት ከዕለት በምንቀሳቀስበት አካባቢ የማያቸውን የምታዘባቸውና የሚገጥሙኝን ነገሮች የማሰፍርባቸው ማስታወሻ ደብተሮቼና ወታደራዊ መጽሔቶች ነበሩ። በጣም የሚያስፈልጉኝ ልብሶች ብቻ አስቀርቼ ሌላውን ልብሴን ሁሉንም አቃጠልኩ። እያቃጠልን እያለ በሬንጀር ብቻ ለውጊያ እንደወጡ ምን አይነት ልብስ ሳይዙ የመጡ ጓዶች አግኝተን ያልተቃጠለውን ልብስ ሰጠናቸው። አንዳንድ ብዙም የማልፈልጋቸው የጊዜውና ሁኔታው አስቸጋሪነት ነው እንጂ የማልፈልገው እንኳን አልነበረም። ደብተሮችንና መጽሔቶችንም ጨምሬ አቃጠልኩ። ጓዜ ግማሹ ተቃጥሎ አንድ ትልቅ ሻንጣ፣ ሁለት በጀርባ የሚታዘሉ ሻንጣዎችና ቦርሳ የቀሩ። ልብስ ከምታቃጥል ይህን መጽሐፍ አታቃጥልም? መጽሐፍማ አላቃጥልም። በዚህ ሰዓት ምን ያደርግልሃል? ምን እንደሚያደርግልኝ አላውቅም፣ ግን አንድ መጽሐፍ ከማቃጠል ሻንጣ ሙሉ ልብሴን ባቃጠል እመርጣለሁ። ከዚህ የባሰ ነገር ካጋጠመኝ ከዚህ በላይ ቃየን ልቀንስ ከናካታዩም ሁሉንም ልተው እንደምችል አውቃለሁ። ከሃዲ ሰራዊት። ምሽት ላይ ሬዲዮ ከፍተን ዜና እየሰማን ነበር። ዶክተር ደብረጽዮን ቀን በአማርኛ መግለጫ ሰጥቶ ኖሯል። በእነሱ ሬዲዮ በምሽት የአማርኛው ዜናቸው አቀረቡት። የመግለጫው ሙሉ ሐሳብ ሰራዊቱን መስደብና ኤርትራን መወንጀል ነው። ሻዕቢያ 16 ክፍለ ጦሮችን ወደ ግንባር አስጠግቶ ጥቃት እያደረሰብን ነው። የውጭ ጠላት ሀገራችንን ሲወር ሕዝብን እንደመጠበቅ ሉዓላዊነታችንን ተዳፍሮ ከመጣው ሻዕቢያ ጋር አብሮ የብልጽግና ሰራዊት እየወጋን ነው። የኢትዮጵያ ሕዝብ ሰራዊት አለኝ እንዳትል፣ ከሃዲ ሰራዊት ነው። የደርግን ሰራዊት ባህሪ ይዟል። የአምባገነን መሪ አገልጋይ ሆኗል። ማፈሪያ ሰራዊት ነው። በትግራይ ሕዝብ ላይ እየተደረገ ላለው ጥቃት የመከላከያ ሰራዊቱ ከአመራር እስከ አባል ተጠያቂ ነው። ይኸው የብልጽግና ሰራዊት በራያ አካባቢ ከፍተኛ ጥቃት እየፈጸመብን ነው። የተከዜን ግድብ ብልጽግናዎች በአውሮፕላን ደብድቦት በስንት መከራ ወደ ስራ እንዲመለስ አድርገናል። ለሚደረገው የመሰረተ ልማታችን ጥቃት እኛም የተመረጡ ኢላማዎችን በመምታት አጸፋ የምንመልስ ይሆናል። እኛ ለዓላማችን እንሰዋለን። ዋይ ይህ ሰው ሞት ሸተተው ውሳ ግን በጉልበትና በኃይል የትግራይን ህዝብ ማንበርከት አይቻልም። የኢትዮጵያ ብሔር ብሔረሰቦች በሻዕቢያና በብልጽግና ሰራዊት በትግራይ ህዝብ ላይ እየተደረገ ያለው ጥቃት እንዲቆም የድርሻችሁን እንድትወጡ ጥሪ እናስተላልፋለን። ጦርነቱ ይቁምን ብሎ ለመነ። ማን ጀምር አለ። አበስኩ ገበርኩ። የእኛን ሰራዊት እንኳን ሰድበኸው በፊት ባደረስክበት ግፍ ብቻ ከተደበቅክበት ጉድጓድ አውጥቶ ይፋረድሃል። ከትልቁ ጉድጓድ ለአንዴና ለመጨረሻ ጊዜ ይከትሃል። የእኛ ፉከራ ነው። በዚህ መግለጫ በግሌ ተስፋ አድርጌያለሁ፣ ተስፋም ቆርጫለሁ። አንደኛ ለኢትዮጵያ ብሔር ብሔረሰቦች ጦርነቱን አስቆምሉን ብሎ መማጸኑ ከቀናት በፊት ትግራይን መቀበሪያቸው እናደርጋታለን፣ ትግራይ እሳት እናደርጋታለን ብለው ሲፎክሩ እንዳልነበሩ አሁን ጦርነቱ እንደከበዳቸው ገመትኩ። እንደሚሸነፉም እየገባቸው ሳይሆን አይቀርም። ይሄ ለእኛ ተስፋና ደስታችን ነው። በተጨማሪ ሰራዊቱን ከሃዲ ሰራዊት በማለት ተሳደበ። ይህ በትልቁ ተስፋ መቁረጣቸውን አያሳይም? ከዚህ በፊት በተደጋጋሚ የሰሜን ዕዝ ሰራዊት የትግራይን ህዝብ አልወጋም በማለት ከትግራይ ህዝብ ጎን ቆሟል፣ የተቀረው ሰራዊትም ከህዝባችን ጎን መሆን አለበት የሚል መላው ሰራዊት የሰሜን ዕዝ ሰራዊትን በመከተል ከትግራይ ህዝብ ጎን መቆም እንዳለበት ሲናገር ነበር። በተለይ በእኛው 20ኛ
አሉ ክፍለ ጦር ላይ የተሰራው ፕሮፓጋንዳ ከተናገሩት ሁሉ ይብሳል። የውሸታቸው ከፍታ ማሳያም ነው። የሃኛ ቃሉ ክፍለ ጦር የሰራዊት አባላት ወገናችን የሆነውን የትግራይን ህዝብ አንወጋም በማለት ከትግራይ ህዝብ ጎን መሆናቸውን አረጋግጡ የሚል ሰበር ዜና የተናገሩት ገና ትጥቅ ሳያስፈቱን ነው። በእነኚህ መግለጫዎቻቸው ሰራዊቱን አክብረውና ተለማምጠው ነበር የሚናገሩት፣ በተግባር ያደረጉብን ተቃራኒ ቢሆንም። አሁን ግን በይፋ በሚዲያ ሰራዊቱን መዝለፍና ማዋረድ በግልጽ ጸባችን ከሰራዊቱ ጋር ነው እንደማለት ተረጎምኩት። የኛ ነገር አለቀልን ማለት አይደለም። ይሄ ተስፋ ያስቆርጣል። ከወገን ሬዲዮ በላይ ምሽት አንድ ሰዓት ተኩል ደርሶ የጁንታው ሬዲዮ የአማርኛ ዜና ለመስማት እንጓጓለን። መግለጫና ዜናቸው የሚያስቅም የሚያስገርምም ነው። ትግራይን የአዳህሪያን መቀበሪያ እናደርጋታለን። ትግራይን እሳት እናደርጋታለን። እንኳን የትግራይን ህዝብ ተራራዎችንም እንኳን ማንም ደፍሮት አያውቅም። ለትግራይ ህዝብ ጦርነት ባህላዊ ጨዋታው ነው። አድዋ ያለው እዚህ ነው። ሌላም የደርግ ታሪክ አለን። በዚህ ትውልድ የአድዋ ታሪክ ይደገማል ይላሉ። እናንተዬ አዋቂ ምሁር ተብሎ ህዝብን እንዲመራ፣ ሰላምን እንዲያረጋግጥ፣ ልማትን እንዲያስፋፋ፣ የህዝቡን ደህንነት እንዲያስጠብቅ በትግራይ ህዝብ የተመረጠ አካል ያው ተመርጠናል ይሉ የለ? ለትግራይ ህዝብ ጦርነት ባህላዊ ጨዋታ ነው እንደማለት በህዝብ መጫወት ይኖር ይሆን? ድድብና ነው፣ እርግመን ነው፣ ብልግና ነው። ጦርነትን ለህዝብ እንደ ጨዋታ እንደማቅረብ ምን እርግማን ይኖራል? ያችን መከረኛ ደረቅ ዳቦ ራት የበላን በጊዜ 10 ሰዓት ተኩል ነው። ፖሊሶች ራሳችሁን ጠብቁ የሚል አስተላልፈዋል። የአካባቢው ወጣቶች ከኛ ጎን ካለ ሜዳ ወታደራዊ ስልጠና በዋናነት ተኩስ እየተለማመዱ ነው። በተደጋጋሚ ወደ ግቢው በር እየመጡ ፖሊሶች ይመልሷቸዋል። የሚመልሷቸው ጠብቁ ተብለን ከተሰጠን ሰው አንድ ቢገደል ስለምንጠየቅ አናስገባም ብለው ነው። ምናልባት ፖሊሶች የሰሙት ነገር ስላለ ይሆናል ራሳችሁን ጠብቁ ማለታቸው። ገና በጊዜ ገብተን ዱላችንን አዘጋጅተን ሁሉንም አካላችን ጆሮ አድርገን ተኛም። ከስጋት ውጪ ምንም አልተፈጠረም። ሲነጋ የእኛ ሰራዊት በደቡብ ትግራይ የምትገኘዋን የአላማጣን ከተማ እንደተቆጣጠረ ማታ በዜና እንደተነገረ ሰማን።